ታሴ አሚሌ ሰግራ ቀበል አሚሌ ሰግራ ቀበል ቁንጪ ሰመጋላ ቁሾፍቱቲን ቁንጪ ሰመጋላ ቁሾፍቱቲን ኡራ ኮዳማሩ ኡራ ኮዳማሩ ኡንዲብኔ ኡንዲብኔ ባላለፈና ባላለፈና አብዬን ኩን አብዬን ኩን ኡጋዞት በሚሻኒ ኦሊ ኡጋዞት በሚሻኒ ኦሊ ማቃቃለ ዮቲ ኢትዮጵያቲን ማቃቃለ ዮቲ ኢትዮጵያቲን ጋልሜ ፈሜ ካንቱር ጋልሜ ፈሜ ካንቱር ጋቲባ መጋላ ቁሾፍቱ ጋቲባ መጋላ ቁሾፍቱ ቁንጪ ሰመጋላ ቁሾፍቱ ሴራን አላ ያንኑ ከነኖ መጋላ ኩሩፍቱ ከሰቲ መጋላ ቡሾፍቱ ከሰቲ ቀብዬ ካሬ እንባ አባባ ፉንታማ በረዳርጊ ከሰሪኑ ከነ በረዳድጊ ለከሰሪኑ ራይፉናለ በረከና አሞ በረከና ከና ከሰቲ ከኑራ ፉናታን ካና አጋይሳቱማ ኢንፎርሚና ኢንፎርሚና ቀበኛ ቃለዮቲ ካንተ ኩርፍቱ መጋላ ቡሾፍቱ ረት ወጋ አንጋ ፉርተማ ሚሶማ ቱሬ ለፍትሱን ገሞጂ ካንቱሬ ለፋሎላን ራዲኩ ሱካ ደዳ ትዳቡ ሚሶሜ አጣዳውና ከሱማን ደዳ ትፋጅሩ ከራስ ሴራን አላቲ ሁናን ቡቺንሲ መጋላ ቡሾፍቱ ቃለዮቲ ራ ፉዳተ አንገዱማ ሂምባላለፈና ሞቱማን ገዲፈገኛን እላሉ ከንቀሙ ዳባን ምን ያመንታ ቃለ ህይወቲ ቢየከነከሰት ቢየሰገርጋሩ ቢሻምባሱ ቴላፋያ ይጃሩ ረከታ ባየ ገርጋሩ ዳንዲ ባሱ ሞቱማ ለደዳበተ ቀብየ ኦፊየር ከቀቡ ዲሲቲ ቀብየ ሞቱማ አርከጅሩ ኡመት አርከጅሩ ረቱ ጋቲ ጉዳ ካንከፈለ በከምቲ ጉዳ ካንቀሙ የከነከ ሰጥቶ አንተ ሞቱማን ካንደርበለ ጋቲ ማነማንታ ኩንከፈለ ዱባ ደበለ ላለ ካንፉልዱራ ለላለ አብዬ ከና ኡመታ አታተበት ደብሱ ቀባ ሀገሩማ
hin balaleffanna irra deemee laaluu qabaa jira. Gama akka Arsii Lixaa, godina Arsii Lixaa Qaaleyyootii walitti qabaatitti dhaamsa kana balaleffannaa kana hin dabarsa. እኔም ጥቂት ነገር መናገር እፈልጋለሁ። የኢትዮጵያ ቃለሕይወት ቤተክርስቲያን ከ1981 ዓ.ም ጀምሮ የአገልግሎት ይዞታ የቢሾፍቱ ከተማ ከንቲባ ህገወጥ በሆነ መንገድ ጉዳዩ በፌዴራል ጉዳዮች ታይቶ ጉዳዩ ከገለልተኛ ወገኖች እየታየ ባለበት ሁኔታ ዛሬ ያንን ይዞታ ከ40 ሺህ ካሬ ሜትር በላይ የሆነውን ቦታ ለሁለት ባለሀብቶች ለመስጠት ያደረገ ያለው ሙከራ መሪዎቻችን ለማንገላታት የተደረገው ሙከራ እጅግ በጽናት እንቃወማለን። የኢትዮጵያ ቃለሕይወት ቤተክርስቲያን በልማት አትታማም። የኢትዮጵያ ቃለሕይወት ቤተክርስቲያን ከ40 በላይ ትምህርት ቤቶችን ለአካባቢው ማህበረሰብ የሰራች የገነባችና ያስረከበች እንዲሁም ደግሞ የተለያዩ ዛሬ አሩንጋዴ ልማት የሚባለውን ዛሬ መንግስታችን ከጥቂት ዓመታት ወዲህ የጀመረውን ኢትዮጵያ ቃለሕይወት ቤተክርስቲያን ከ35 ዓመታት በፊት ጀምራ በማልማት ላይ የምትገኝ የጓሮ አትክልቶችን፣ የዶሮ እርባታን፣ የከብት እርባታን እንደዚሁም ደግሞ ያንን እንግዲህ የኩርፍቱን ሐይቅ በመጠበቅና በመንከባከብ በብዙ ህይወት ደረጃ ከፍተኛ ስራ ስትሰራ የነበረች ልማታዊ ተቋም ነችና ይህንን እንደ ኢትዮጵያ ቃለሕይወት ቤተክርስቲያን እንደ ምዕራብ አርሲ በጽናት ይሄ ጉባኤ ይቃወማል። እንደ ምዕራብ አርሲ ወንጌል አማኞች ካውንስልም እንቃወማለን። እንደ ምዕራብ አርሲ ወንጌላውያን አማኞች እንቃወማለን። ይሄ ጉዳይ መፍትሄ እስኪያገኝ ድረስ እኛ ዝም አንልም። ይህንን መንግስታችን እንዲሰማልን፣ ድምፃችንን እንዲሰማልን ደግሞ እንናገራለን፣ ደግሞ እንጸልያለን። ክብር ለእግዚአብሔር ይሁን። እኛ ኑቲ ጎዲና አርሲ ሊጣ ከሰ ከጅሩ ወልዳን አማቶታ ቃለሕይወት ምርጋ ከእንደ ከንጋፈን ለፈከነ ካኒ ሚሶብሳ ጅሩ ዱፋኒቲኒ ሁምና ዳታ ፖሊሲ ዳን ሶዳቺ ሰኒ ወልዳ ነሞተ ከሰ ተጃጅለ ከሰ ደርባ ሚዳን ረጋ ጅር አማስ አዳስ ቦሩስ ምርጋ ከእንደ ፍሉቲ ዋን ከእንደ ፍንየን አማ ደደርባኒ ሁጩጫን ማሊፍ ሰገሌ ከሰነ ከሲፍታኒ ይባን አደዳ መጋላ ብሾፍቱ ከሰት ወጀንቶ ታፊ ወልዳ አማንታ ቃለሕይወት እረት አመለ ሚጣን ተቆጥቆ ሰገሌ ከሰማ ፋርግ ሲፍታኒ ሚጣን ይረጋው ኑራ ዳምበቾ ከባ ኑቲ ምርጋ ከነ ይታር ዋንታ ኤፍ ኢምቢሶን ሳራ ምርጋ ከነ አማስ ጎሩስ ኢት ዋንታ ኤፍ አመለ ሁጩጫኒ አከ ሰገሌ ከነ ይነገር ሲምል ዲባን ወጀንቶተ ወንጌላፊ ወልዳሌ አማንቶተ አጭ ናኖ ብሾፍቱ ጅራሳን ይድረቲ ከቲባኒ ቡልቺስ መጋላ ሰኒ ዲባ አረገሳር ሁጩጫን ሁናን ይረገሳር ሁንስ አማለ ዳፋቾ ቀባ ሰጋሌን ከን አማለ ሀጋ ዲምቢ ሁን ኑስረቴ ለፍት ኩን ሀጋ ኑዴቡን ኑሰጋሌ ከስ ከን ከገሲሱ ዲፍኑ ትዳም ኑሱ አንጭ ቀባ ኑራሃ ዳባቱ አማለ ዲባኒ ፍቱማን ዳላ ከሰ ሰናኒ ሜሻ ጫጫፍሱን ሜሻ ጋቱን ቢየሰር ጅሩ ከሰት ኢባን ወጀቶ ተረጋሩ ሁንስ ኑራ ሀላ ባቱ አንጭ ድርጋ ለባርቱ የኢትዮጵያ ቃለሕይወት ቤተክርስቲያን ለረጅም ዓመታት ከመቶ ዓመታት በላይ በኢትዮጵያ ውስጥ ታሪካዊ ስራ የሰራች አንጋፋ ከ12 ሚሊዮን በላይ ምዕመናን ያላት ቤተክርስቲያን ናት። የኢትዮጵያ ቃለሕይወት ቤተክርስቲያን በልማቱ ረገድ ከመንግስት ጎን በመቆም ትልልቅ ስራዎችን የሰራች ቤተክርስቲያን መሆኗ ገሃድ ነው፣ ይታወቃል። ነገር ግን በዚህ ወቅት ባለፉት እንዳውም አስቸጋሪ የኮሙኒስት ስርዓት ወቅት ነው በተባለበት ጊዜ ያልተነካ መሬት ብዙዎችን ኦርፈኔጅ ወይም ደግሞ ወላጆቻቸውን በተለያዩ ችግሮች ምክንያት ያጡ ልጆችን ያሳደገች፣ ልማትን ለቢሾፍቱ ከተማ ያስተዋወቀች፣ በዙሪያውም ደግሞ አረንጓዴ ልማትን ያስተዋወቀች ትልቅና አንጋፋ ቤተክርስቲያን ናት። በተለይ ደግሞ ድርቅ በሚያጠቃባቸው አካባቢዎች የውሃን ልማት፣ ትምህርት ቤቶችን ሰርታ ለመንግስት ያስረከበች ትልቅ አንጋፋ ቤተክርስቲያን ናት። ነገር ግን በዚህ ወቅት በዚህ ጊዜ በቢሾፍቱ ከተማ አስተዳደር በኩል የደረሰባት መሬትን የመቀማትና ለሌሎች አሳልፎ የመስጠት ስራ በተለይ ካላት በካርታ የተረጋገጠ መሬት ላይ 40 ሺህ ካሬ ሜትር መሬት ከላው ላይ ተቆርጦ መወሰዱ እጅግ በጣም
የሚያናድድ በጣምም ደግሞ የሚያንገበግብ ጉዳይ ነው። ምክንያቱም እኛ ድንጋይ የማናነሳ ኮብልስቶን አንስተን የማንወራወር ነገር ግን ሰላምና ሰላምን የምናውጅ ልማትና ልማትን የምንሰራ ቤተክርስቲያን መሆናችን ይታወቃል። ሆኖም ግን በዚህ ወቅት በጉልበት መሪዎቻችንን በታጣቂዎች ወስደው እስከ ማሳሰር ድረስ እስከ ፖሊስ ጣቢያ ድረስ እስከ ማድረስ ድረስ በማስፈራራት በማንገላታት እንዲሁም ደግሞ አንዳንድ የፉከራ ቃላትን በመናገር ቤተክርስቲያንን ማስፈራራት ኦልሞስት ከ12 ሚሊዮን በላይ አባላት ያላትን ቤተክርስቲያን ማስፈራራት ማለት እጅግ በጣም ከባድ ነው። ምክንያቱም ከ5 ሚሊዮን የማይበልጥ አባላት ያላቸው ሀገራት አሉ። ቃልዮት ቤተክርስቲያን ግን በአንዳንድ አውሮፓ ሀገር እንኳ ካሉ ከአንዳንድ የሰለጠኑ ሀገሮች ከሚባሉ ህዝብ በላይ ያላ ምእመናን ያላት ቤተክርስቲያን ናት። ስለዚህ በቢሾፍቱ ከተማ አካባቢ ያለውን ጉዳይ መንግስት ባንክሮ ተመልክቶ ጉዳዩን በአግባቡ እንዲፈጽምልን በትህትና እንጠይቃለን። አሁንም ህግና ህግ፣ ስርዓትና ስርዓት በዚያ ስፍራ ላይ እንዲከናወን እንፈልጋለን። የህግ አስፈጻሚው አካል የወሰነው ውሳኔ እንዲፈጸምልን በአግባቡ እንጠይቃለን። ይህንን ባንክሮ ማሳሰብ እንፈልጋለን። ሞቱማን ቡልቺንስ ከሰጡ ቡልቺንስ መጋላ ቢሾፍቱ ዋንጅ እነከነ ኑራ ዳገየ ሐመዱቢ ሴር ቀበሰ ታይኑዴ ቢሱት በላለፈና ከነን ዳብሉ ሞርሙ ከነን ዳብሉ ሞርሙ ከና ዳብሉ በላለፈቱ ከና ዳብሉ ሀገ ፉንዱራ ሀገ ሞቱማን ደቢን ሁላቱ ሞርሙ ዳብሉ እትፉ ገለቶማ